የኢትዮጵያ እንዳፍታ ሚዲያ ተከታታዮቻችን ይህ የለተሰኞ መጋቢት 5 ቀን 2014 ዓ.ም ምረት የለቱ ዜናችን ነው። ወደ ለቱ ዝርዝር ዜናዎች ከመሄዳችን በፊት በቅድሚያ አበይት ዜናዎቹን ጠቆምና አድርጋችሁ በማንነትና በአከላለል ፖለቲካ እስካሁን ድረስ እየተወዛገበች ያለችው ወልቃይት በአማራ ክልል እንድትወከል ተደርጓል። እንዴትና በማን የሚለውን የዜና ዝርዝራችን የሚያደርሳችሁ መረጃ አለ። ለበርካታ ወራት በእስር ላይ የነበሩት አቶ ኤርሚያስ አመልጋ የፍርድ ቤት ጥሪ ተላልፎላቸዋል። በዚህ ዙሪያም ያለውን መረጃ በተመለከተ ዜናችን ያካተተው መረጃ አለ። በዋግምራ ዞን ረሃብ ተከስቷል። በርካታ የትግራይ ሰዎችም ወደ አማራ ክልል የመግባታቸው ጉዳይ ከችግሩ ባልተናነሰ የተፈጠረም ስጋት አለ። ስጋቱንም ችግሩንም የተመለከተ መረጃ ዜናችን አካቷል። አሜሪካና ጌታቸው ረዳ በአንድ ወሳኝ ጉዳይ ተለያይተዋል። ዜናችን ይህንንም የሚመለከት መረጃን ወደ እናንተ ያደርሳል። ሩሲያ የዩክሬንን ዋና ከተማ ኪየቭን ለመያዝ እያደረገች ያለው የሞት ሽረት ውጊያ በተመለከተ ዜናችንም የያዘው መረጃ አለ። ቆይታችሁ ከእኛ ጋር ይሁን እያልን አሁን በቀጥታ ወደ ዝርዝር ዜናዎቹ እንውሰዳችሁ። ወልቃይት በአማራ ክልል ስር በብልጽግና ማዕከላዊ ኮሚቴ ተወከለች መሆኑን መረጃዎች አመላከቱ። ወልቃይት ጠገዴ በአማራ ብልጽግና እንድትወከል የተደረገ ሲሆን ገዢው ብልጽግና ባካሄደው አንደኛው መደበኛ ጠቅላላ ጉባኤ ላይ መሆኑን ተነግሯል። ብልጽግና ፓርቲ ባደረገው ጉባኤ ወልቃይት ጠገዴ ሰቲት ሁመራ ዞን አስተዳዳሪ በአማራ ክልል ስር የማዕከላዊ ኮሚቴ አባል ሆነው ተመርጠዋል። የትግራይ ብልጽግና በእነ ዶክተር አብርሃም በላይ ጨምሮ የማዕከላዊ ኮሚቴ አባል ያስመረጠ ሲሆን ወልቃይት ጠገዴ ሰቲት ሁመራ የተወከለው በአማራ ብልጽግና ስር መሆኑን ከጉባኤው ጋር ተያይዞ የወጡ መረጃዎች አመላክተዋል። የወልቃይት ጠገዴ ሰቲት ሁመራ አስተዳዳሪም አቶ አሸተ ደምለው የአማራ ብልጽግና አባል ሲሆኑ ትላንት በተደረገ የብልጽግና ጉባኤ ወልቃይት ጠገዴ ሰቲት ሁመራ ዞንን ወክለው የብልጽግና የማዕከላዊ ኮሚቴ አባል መሆናቸውንም ታውቋል። የየክልሎቹ ዞን አመራሮች የብልጽግና ማዕከላዊ ኮሚቴ አባል ሆነው የተመረጡ ሲሆን ለአብነት ያለም የምዕራብ ጎጃም ዞን አስተዳዳሪ አቶ መልካሙ ተሾመ፣ የምዕራብ ጎንደር ዞን አስተዳዳሪ አቶ ደሳለኝ ጣሰው፣ የደቡብ ወሎ ዞን አስተዳዳሪ ዶክተር አብዱ ሁሴን እና ሌሎች የዞኑ አስተዳዳሪ የብልጽግና ማዕከላዊ ኮሚቴ አባል እንደሆኑ አቶ አሸተ ደምለው የአማራ ክልል አንድ ዞን የሆነውን ወልቃይት ጠገዴ ሰቲት ሁመራን ወክለው በአማራ ክልል ኮታ የብልጽግና ማዕከላዊ ኮሚቴ ሆነው የተመረጡ መሆኑንም በምርጫ ዙሪያ የወጣው መረጃ ያመላክታል። በዚህም በብልጽግና ፓርቲያዊ አደረጃጀትና መዋቅር ወልቃይት ጠገዴ ሰቲት ሁመራ መዋቅሯ በአማራ ብልጽግና ፓርቲ ስር መሆኑን ግልጽ አመላካች ሆኗል። ዛሬም ድረስ በህወሓት ቁጥጥር ስር ባሉት የአማራ ክልል አካባቢዎችና ትግራይ ክልል የሚፈናቀሉ ዜጎች ቁጥር ከጊዜ ወደ ጊዜ እየጨመረ ነው። አልአይን በዘገባው እንዳሰራጨው ከሆነ በአሁኑ ሰዓት ህወሓት ከያዛቸው የአማራ ክልል አካባቢዎች በቀን ከ2000 በላይ ዜጎች እየተፈናቀሉ ነው ብሏል። በዚህም ከትግራይ እንደዚሁም በህወሓት ቁጥጥር ስር ካሉት የዋግምራ ዞን የብሔረሰብ አስተዳደር የተለያዩ ወረዳዎች ወደ ሰቆጣና ቆቦ እየተሰደደ የሚገኘውን ተፈናቃይ ቁጥር ከጊዜ ወደ ጊዜ ቁጥሩ እያሻቀበ መሆኑ ታውቋል። ተፈናቃዮቹ በአማራ ክልል ዋግምራ ብሔረሰብ ዞን ውስጥ ከሚገኘው አበርገሌ፣ ጻግበጂ፣ ዛታ፣ ዝቋላና ሰቆጣ ዙሪያ ወረዳዎች እንደዚሁም ከኮረምና አላማጣ የተፈናቀሉ መሆኑንም ይኸው መረጃ ያመላክታል። አልአይን የአካባቢውን ምንጮች ዋቢ አድርጎ ባሰራጨው በዚሁ ዘገባው እንዳመላከተው ከሆነ በአሁኑ ሰዓትም በዋግምራ ብሔረሰብ አስተዳደር ዞኑ ያለውን የተፈናቃይ ቁጥር ከ52000 በላይ መድረሱ ተገልጿል። የዋግምራ ብሔረሰብ አስተዳደር ዞን የአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ተጠሪ ጽህፈት ቤት በዞኑ 3 መጠለያ ጣቢያዎች ተዘጋጅተው በዝቋላ መጠለያ ጣቢያ 18304፣ በወለህ መጠለያ ጣቢያ 10015 ተፈናቃዮች ተጠልለው እንደሚገኙ አስታውቋል። በዛሬው ዕለት በኢትዮ ኤፍኤም የተሰራጨ ዘገባ እንዳመላከተው ከሆነ ደግሞ በዋግምራ የብሔረሰብ አስተዳደር ዞን ረሃብ ተከስቷል። የተፈናቃዮቹ ብዛት ከጊዜ ወደ ጊዜ እየጨመረ መሄዱ ደግሞ ያለውን አስቸጋሪ ሁኔታ ይበልጥ እያሳሰበ መሆኑን ነው ይኸው መረጃ ጨምሮ ያመላከተው። ይሁንና የተለያዩ መንግስታዊና መንግስታዊ ያልሆኑ ድርጅቶች የታሸጉና በዱቄት መልክ የተዘጋጁ አልሚ ምግቦችን እያሰራጩ መሆኑ ተሰምቷል። ለአላይን አማርኛ አስተያየታቸውን የሰጡ የቆቦ ከተማ ነዋሪዎች እንዳሉት ከሆነ ደግሞ አሁን ላይ የተፈናቃዮች መበራከት አሁን ያለውን ሁኔታ ስጋት ውስጥ እንደከተተባቸው ተናግረዋል። በአካባቢ ማን ነው ተሰዶ እየገባ ያለው? የአካባቢውን የጸጥታ ሁኔታ የሚሰልል የህወሓት ኃይል ነው
ወይንስ የተቸገረ ስደተኛ የሚለው ሳይቀር ለመለየት አስቸጋሪ መሆኑ ታውቋል። በአሁኑ ሰዓት የትግራይ ህዝብ ወደ ኤርትራ ምጭምር በከፍተኛ ቁጥር እየተሰደደ መሆኑ የታወቀ ሲሆን በኤርትራ በኩል ህፃናትን የያዙ ሴቶችና አዛውንቶችን ብቻ በስደቱ ተቀባይነት ያገኙ መሆኑ ግን ታውቋል። ከዚህ ከትግራይ ህዝብ ከቁጥጥር ውጪ የሆነው ፍሰት ጋር በተያያዘ የቆቦ ከተማ ዳግም ወደ ጦርነት እንዳትመለስና ውድመት እንዳይከሰትባት ስጋት እንዳለው ነዋሪዎቹ እንደተናገሩ ይኸው የአልዓይን ዘገባ ጨምሮ አመላክቷል። ከበርካታ ወራት እስር በኋላ ክሳቸው ለተቋረጠላቸው አቶ ኤርሚያስ አመልጋ በዛሬው ዕለት የፍርድ ቤት ጥሪ ደረሳቸው መሆኑ ታወቀ። አቶ ኤርሚያስ አመልጋ የፍርድ ቤት የጥሪ ትዕዛዝ ደረሳቸው በመከላከያ ምስክርነት ተፈልገው መሆኑም ታውቋል። ከዚሁ ጋር በተያያዘ የመከላከያ ሚኒስቴር በኢምፔሪያል የሆቴል ግዢ ላይ የሙስና ክስ ጋር ተያይዞ ለነ ሜጀር ጀነራል ክንፈ ዳኘው በመከላከያ ምስክርነት ጠየቁ 4 አመራሮችን እንዲያቀርቡ የታዘዘ መሆኑም ታውቋል። ትዕዛዙን የሰጠ የፌዴራል ከፍተኛ ፍርድ ቤት ልደታ ምድብ 3ኛ የሙስና ጉዳዮች ወንጀል ችሎት ነው። ከኢምፔሪያል ሆቴል ግዢ ጋር ተያይዞ በሙስና ክስ የተከሰሱት የቀድሞ የኢፌሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ዋና ዳይሬክተሩ ሜጀር ጀነራል ክንፈ ዳኘውና 3ኛ ተከሳሽ ለቀድሞ የኢፌሪ የብረታ ብረትና ኢንጂነሪንግ ኮርፖሬሽን የኮርፖሬት ፕሮጀክት ማኔጅመንት ምክትል ዋና ዳይሬክተር የነበሩት ኮሎኔል ሙሉ ወልደ ገብርኤል በችሎት ተገኝተዋል። ችሎቱ የመከላከያ ማስረጃ ለመስማት ቀጠሮ የነበረ ቢሆንም በመከላከያ ምስክርነት ዛሬ እንዲቀርቡ በመከላከያ ሚኒስቴር በኩል መጥሪያ እንዲደርሳቸው የታዘዙት ኮሎኔል ማአዚ አብርሃ፣ ሌተናንት ኮሎኔል ክፍለ አጎስ፣ ብርጋዴር ጀነራል በርቨ በየነና ሌተናንት ኮሎኔል አስመረት ኪዳኔ ሳይቀርቡ የቀሩ መሆኑ ታውቋል። ጠበቃ ሀብቶም ግን ለመከላከያ ሚኒስቴር መጥሪያ መድረሱን መተማመኛ ማስረጃ ለፍርድ ቤቱ በጽህፈት ቤት በኩል አቅርቧል። እንደዚሁ መጥሪያ እንዲደርሳቸው ታዞ የነበሩ በዚሁ መዝገብ ተከሰው ክሳቸው የተቋረጠላቸው አቶ ኤርሚያስ አመልጋ ሲሆኑ ጠበቃው አቶ ኤርሚያስን ለማግኘት በጸሐፊያቸው በኩል ለማነጋገር ቀጠሮ ማስያዛቸውን ጠቁመው አንድ ተለዋጭ ቀጠሮ እንዲሰጣቸውም ጠይቀዋል። ሌላው በመከላከያ ምስክርነት እንዲቀርቡ የተጠየቁት የሆቴል ግዢ ሰነድ ጥናት ካጠኑ ሰዎች መካከል ናቸው የተባሉት ኮሎኔል ተከስተ ኃይለ ማርያም በተመለከተ ጠበቃው ጥናቱ ከዛሬ 10 ዓመት በፊት የተፈጸመ መሆኑን ጠቅሶ ምስክርነታቸውን ለመስማት አስቀድሞ አስፈላጊ ሰነዶችን ለማየትና ድምዳሜ ላይ ለመድረስም እንዲችሉ ተለዋጭ ቀጠሮ ቢሰጠን ሲል ጥያቄውን አቅርቧል። አቶ ኤርሚያስ አመልጋን ጨምሮ መጥሪያ ላልደረሳቸው መከላከያ ምስክሮች በቅድሚያ መጥሪያ እንዲደርሳቸው በፍርድ ቤት በኩል በድጋሜ ትዕዛዝ ተሰጥቷል። ሰሞኑን በህይወት ያለ ሰው በእሳት እንዲቃጠል የተደረገ መሆኑን የሚያሳይ የተንቀሳቃሽ ምስል መረጃ በማህበራዊ ትስስር ሚዲያዎች ይፋ መሆኑን ተከትሎ የአሜሪካ ኤምባሲ ጉዳዩ እንዳሳሰበውና ድርጊቱን የፈጸመው የጸጥታ አካላትን በህግ እንዲጠየቁ አሳስቧል። ኤምባሲው ጉዳዩን አስመልክቶ በዛሬው ዕለት ባወጣው መግለጫው ከድርጊቱ መፈጸም በኋላ የኢትዮጵያ የሰብአዊ መብቶች ኮሚሽን ያወጣውን ሪፖርትን ግልጽነት፣ ተጠያቂነትና ገለልተኝነት የታየበት በማለትም ምስጋናውን አድርሷል። የህወሓቱ አፈቀላ ላጤ ጌታቸው ረዳ በበኩሉ ሪፖርቱ በተጠቂዎች ላይ ያላገጠ በማለትም በጥብቅ ተችቶታል። የኢትዮጵያ ሰብአዊ መብቶች ኮሚሽን በማህበራዊ ሚዲያ በስፋት የተሰራጨውን አሰቃቂ ግድያ በተመለከተ ምርመራ በማድረግም ሪፖርቱን ይፋ ማድረጉን የሚታወስ ነው። በዚህም ሪፖርቱ አስከሬኖቹ እንደዚሁም አንድ በህይወት የነበረ ሰው ደግሞ በህይወት እንዳለ እሳት ውስጥ እንዲወረወር በማድረግም ድርጊት የተፈጸመው ከማመላከት ባሻገር ድርጊቱን በመንግስት የጸጥታ አካላትና በሌሎች ኃይሎች ተሳትፎ ጭምር የተፈጸመ መሆኑንም አመላክቷል። ለሁለት ሳምንታት በዩክሬን ላይ ከፍተኛ ውጊያ የከፈተችው ሩሲያ የዩክሬንን ዋና ከተማ ኪየቭን ለመቆጣጠር ጫፍ ላይ ደረሰች መሆኑን የሲኤንኤን እና ሌሎች ዘገባዎች አመላከቱ። እንደ ዘገባዎቹ ከሆነ ለቀናት ኪየቭ በተለያዩ አቅጣጫ ሲጠጋ የነበረው የሩሲያ ጦር በአሁኑ ሰዓት ኪየቭን በ25 ኪሎ ሜትር ቀለበት ውስጥ አስገብቷታል። ዩክሬናውያን በአንጻሩ የነፃነታችንና ሉዓላዊነታችን የሆነችው የኪየቭ ከተማን ለሩሲያ ወራሪ ኃይል አሳልፈን አንሰጥም በማለት በከተማዋ በርካታ ተደራራቢ ምሽጎችን ሰርተው ከፍተኛ የሆነ መከላከል ለማድረግም እየተጠባበቁ መሆኑ ታውቋል። ያም ሆኖ የሩሲያ መንግስት ከተማዋን ለመያዝና ላለመያዝ በሚደረገው ግብግብ ወታደሩ ሊደርስ የሚችለውን መስዋዕትነት ለመቀነስ ተከታታይነት ባለው የሚሳኤልና የሮኬት ድብደባን እያካሄደ መሆኑ ታውቋል። አንድ አፍታዎች ነን። ለዜናዎች ተጠናቋል። በያላችሁበት መልካም መልካሙን ተመኘን። ሰላም።